ባለ ምልክት ነው ይሄ እጅና ሳይ ኦኬ ምን ነው እሱ ዳዘራራኩ ኦ እኔ ስጸልላ ምላሴ እኔ እኔ ስግያኔን ይዛለው ይነክሳ አንተ ለጥርሱ ይነክሳ ውጣ ስትለው ሂድ እስቲ አጠገባው ወጣ ለብረም ይነክስ ጌታ በኢየሱስ ባለ ምልክት ነው ኦኬ አትለቅም አንተ ገላታለው ኦኬ ገላታለው ስትሆናችሁ ነው መስሩ ትብያሪንከር አ ትብያሪንከር እጅና ሳይ ኦኬ ምን ነው እሱ ዳዘራራኩ ኦ የዚች ሰው ቤተሰብ እዚህ ውስጥ አለ ከሷ ጋር የመጣ ሰው ወይ ጓደኛ ወይ ቤተሰብ እጪ ምን ነች የናቴ ወንድም ልጅ ነው አሃ ወንድም ልጅ አ አንተ ነው ያመጣት አ ትላንትና ገላታለሁ ይነበረ ትላንትና አደውል ሰሞኑን ራስ አ ሰው በሰብ ጋር ደውልልኝና ሰላም ልበላቸው ይላታል እኔ ስጸልላት ምላሴ ያወጣል እኔ የኔን ይዛል ለማብላት ይነክሳል አ አንተን አ አ በጥርሱ አ ይነክሳል ውጣ ስትለው አ እኔ ውጣ ብዬ መንፈስ አ ሂድስቲ አጠገቧና ውጣ በለው ለብረም ይነክስ ጌታ በኢየሱስ ክርስቶስ እስኪ ጠብስ ቆይ ናና ጌታ በኢየሱስ እንዴ ጌታ በኢየሱስ አንተ ደስ ይለው ይበላ ይፈልጋል አንተን አዎ ራሷንም ትበላለች እንደዚህ ራሷንም አንተ ደግሞ በኢየሱስ ስም ሊበላ ይፈልጋል እስኪ ናና ናና ቆይ ናና እስቲ በለው እንደገና በጌታ በኢየሱስ ስም እናስልጣ በኢየሱስ ስም በጌታ በኢየሱስ ስም በጌታ በኢየሱስ ክርስቶስ ስም እናስልጣን ስልጣን የለም ኃይል የለም ጉልበት የለም ተይዛል ዛሬ በአደባባይ ተዋርዳል በናዝረቱ ጌታ በኢየሱስ ለዘመናት ያስጨነቃት አንተ ርኩስ መንፈስ በኢየሱስ ስም እናስልጣን ለቀቃትና በኢየሱስ ስም ሊበላህ ነው የሚፈልገው እንዴ እጅን ስታረግበት አው ሌላ ጊዜ እንዳታረግሽ እጅን እሺ ማረጋ ያስፈልግህ ና እዚህ ጋር ቁም ዚጋቁ አንተ በጌታ ነህ ለስንት ጊዜ ከልጅነት ጀምሮ ምን ነው ስራህ ስራ ድርጅት ነው የምሰራው ድርጅት ኦኬ ከማን ጋር መጣ ወንድሜ ምስት አለች የወንድሜ ምስት እቺኛም ደሞ የወንድሜ ልጅ ናት ታላቃችን ኦኬ አንተ ለምን ነው ልትበለው የምትፈልገው በቃ ወይ ወይ ታዙ አይታዙልኝ ስራ ቦታ ስራ ቦታ ማሽን ላይ ጥሏት ነው ልጅ ማሽን ላይ አዎ ምንገርም አሜን አንተ የእንቅባት አትፈልግ ፈልጋለህ ምንድነው ስራ ድርጅት ነው ምሳ ፈልጋለህ አዎ ትፈልጋለህ ማን ነው ስምሽ አና የነ መስሪያው አንቺ ታቀልቲ ነኝ ቃልቲ ከዛሬ ጀምሮ አትወድቂም አሜን ጃፍሪ አንተ ትፈልጋል ጅም ብቻ ያዝ ቴንክ ዩ ኢየሱስ የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው አንድ ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ